ملجا اركنا سلام بالقا ايالي وتامرو كفل 7 انا كفل 8 كفل 7 يماستارك سلطان لاغزابير لجوچ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቃል በሥራ እኛን ከእግዚአብሔር ካስታረቀ በኋላ የማስታረቅን መብት ለቤተ ክርስቲያን ሰጥቷል። ጌታ ሲናገር በከመ ፈነው ከኒ ውስተ ዓለም ኪያየ አነኒ ፈነው ክዎም ውስተ ዓለም እኔን ወደ ዓለም እንደላከኝ እኔም ወደ ዓለም ላክኋቸው ሲል ቃሉን በአባቱ ፊት ገለጠ። የዮሐንስ ወንጌል ምዕራፍ 17 ቁጥር 18 ቀጥሎም በትንሳኤው ቀን ማታ በመካከላቸው ተገኝቶ የተቸነከረ እጁን እግሩን የተወጋ ጎኑን አሳይቶ ትንሳኤውን ከገለጠላቸውና ካሳመናቸው በኋላ ሰላም ለኩልክሙ ብሎም ሰላሙን ከሰጣቸው በኋላ አባቴ እኔን እንደላከኝ እኔም እናንተን ወደ ዓለም እልካችኋለሁ አላቸው። በላያቸውም ላይ እፍ ብሎ መንፈስ ቅዱስን አሳደረባቸው። ከዚህ በኋላ ኃጢአቱን ይቅር ያላችሁት ይሰረይለታል፣ ኃጢአቱን ይቅር ያላላችሁት ግን አይሰረይለትም ብሎ ስልጣነ ክህነትን ሰጣቸው። በዚህ ቃል የማስተማር የማጥመቅ የማቁረብ የመናዘዝ ለኃጢአት ይቅርታን የመስጠት የማማለድና የማስታረቅ ስልጣን ተሰጣቸው። ጌታችን አማን አማን እብለክሙ ዘያምን በግብረ ዛነ ገብር ውእቱኒ ገብር ወዘያቢ እምኔሁ ይገብር እስማነ አሐውር ሀበአብ ወኩሎ ዘሳልክሙ በስመ እገብር ለክሙ ከመይሰባህ አብ በወልድ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሠራውን ሥራ እሱም ይሠራል ከዚያም የሚበልጥ ይሠራል። እኔ ወደ አብ እሄዳለሁና በስሜ የለመናችሁትን ሁሉ አደርግላችኋለሁ አብ በወልድ ይመሰገን ዘንድ። የዮሐንስ ወንጌል ምዕራፍ 14 ቁጥር 12 እና 13 እስከ ዛሬ አብን አልለመናችሁትም በስሜ ለምኑት ይሰጣችኋል። ከእንግዲህ ወዲህ እኔ አብን እለምነዋለሁ አልላችሁም። የዮሐንስ ወንጌል ምዕራፍ 16 ከቁጥር 23 እስከ 27 በማለት የእሱ ሥራ መፈጸሙን የቤተ ክርስቲያን ሥራ ግን መጀመሩን ከበሰረ በኋላ አባቴ እኔን እንደላከኝ እኔም እናንተን እልካችኋለሁ ሲል የልጅነትን መብት ለቤተ ክርስቲያን ሰጠ። ስለዚህም ቅዱስ ጳውሎስ እስመ ለእለ ቀደመ ወሃረየ ወአይመ ሮሙ ኪያሆሙ ሰራ ይኩኑ በአምሳለ ወልዱ ከመ ይኩን ውእቱ በኩር በላይ ለብዙሃን አሃው ወለእለ ሰራ ኪያሆሙ ጸዋ ወለእለ ጸዋ ኪያሆሙ አጽደቀ ወለእለ አጽደቀ ኪያሆሙ አክበረ። አስቀድሞ የመረጣቸውንና የወደዳቸውን አዘጋጀ ልጁን ይመስሉ ዘንድ በኩር እሱ በብዙዎች ወንድሞች ላይ ይሆን ዘንድ። ያዘጋጃቸውን እነሱን ጠራ፣ የጠራቸውን እነሱን ሾመ፣ የሾማቸውን እነሱን አከበረ ብሏል። ሮሜ ምዕራፍ 8 ቁጥር 29 እና 30 ለቆሮንቶስ ሰዎች በጻፈው ሁለተኛ መልእክቱም ወኩሉሰ እምሃበ እግዚአብሔር ዘአቅረበነ ሀቤሁ በክርስቶስ ወሀበነ መልእክተ ስምረቱ እስመ ተዋለጠ እግዚአብሔር ዓለመ በክርስቶስ አናህስዮ ኃጢአቶሙ ወይነጽሮ ጌጋዮሙ ወረሰ ላይሌነ ቃለ ስምረቱ ወሀብነ መልእክተ ሳህሉ ወንህነሰ ንተነብል በአምሳለ ክርስቶስ ወይሁ በክሙ እግዚአብሔር ፍስሐ በላይሌነ። ሁሉም በክርስቶስ ወደ እሱ ካቀረበን መልእክቱንም ከሰጠን ከእግዚአብሔር ዘንድ ነው። ኃጢአታቸውን ሳይቆጥር በደላቸውን ሳይመለከት እግዚአብሔር በክርስቶስ ዓለሙን ዋጅቷልና ወዶ የተናገረውን ቃል በእኛ ላይ አደረገ። ይቅርታ የሚገኝበትን መልእክቱንም ሰጠን። እኛም በክርስቶስ አምሳል እንማልዳለን፣ እንጸልያለን፣ እናስታርቃለን። እግዚአብሔር በእኛ አስታራቂነት፣ በእኛ ምልጃ፣ በእኛ ጸሎት ልጅነትን፣ ሀብትን፣ ስርየትን፣ ይቅርታን ይሰጣችኋል ሲል ገልጿል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 እስከ 20
قدوس باولوس ويهو بكمو في الصحابة لايلينا سيل يتكسو جيتاتشن بوانجيل ويزي السابه التو من الصحابيك وزنت انقر استعلم كما يكون في الصحابة في الصومة بلايلي هومو نحن نيود عن تامت الله يهن ننبع عالم النقر الله دستايب الناس لاي في الصومي هون زن سيل يتنقر عنه يوحنس وانجيل مقراف 17 قطر 13 የጌታችን ደስታ የምእመናን ድህነት ነው። የምእመናን ደህንነት የሚካሄድ በቤተክርስቲያን ነው። ቤተክርስቲያን በሐዋርያት በካህናት አንደበት መልእክቱን ለምእመናን ታስተምራለች። በመልእክቱም የሚገለጸው ሰው መሆኑ፣ ልደቱ፣ ጥምቀቱ፣ ስቅለቱ፣ ሞቱ፣ ትንሳኤውና እርገቱ በጠቅላላው ቤዛነቱና በቤዛነቱ የተገኘው እርቅ፣ ሀብት፣ ልጅነትና ስርየተ ኃጢአት ነው። يهولو يميقنيو بماستمار بماتمك بماقربنا بمنازز بمسألي حاتياتن بماستسري بملجاننا بماستارك سيهون يهولو سأقالي كدوسان تسطوال لنا كدوس باولوس اكزيابهير بينيالي دستاوني ستاتشوها اللالي بيتا كريستيان كدوسان يعمال دالو يمتل بزيه مسارتنو يهم بهيوة سقاس هالو ከሞቱም በኋላ የሚሰራ ነው ጌታችን በቃል በስራ የፈጸመውን ሁሉ ለቤተ ክርስቲያን አውርሷል ስለዚህም በዚህ ዓለም በእጁ ዳሶ ምራቁን ቀብቶ እፍ ብሎ ተናግሮ ብዙዎችን ከኃጢአት ከደዌ ከሞት ስር እንደፈታ በአካለ ነፍስም ከመስቀል ወደ ሲኦል ወርዶ ነፍሳትን አውጥቷል በአካለ ስጋውም ወደ መቃብር ወርዶ ሙስና መቃብርን አጥፍቷል ይህም ለቤተ ክርስቲያን የተላለፈ ሀብት ስለሆነ ቅዱሳን በአጸደ ስጋ በአጸደ ነፍስም በተሰጣቸው ሀብት ይሰራሉ እስከ ዓለም ፍጻሜም አይቋረጥም እነሱ ብቻ ሳይሆኑ ስማቸው ስጋቸው አጽማቸው ደማቸው ላባቸው ሳይቀር ይሰራል የብሉይ ኪዳን ቅዱሳን ለተከታዮቻቸው ስማቸው የማማለድ ኃይል እንደሆነና بأنت أبرهام وإسحاق ويعقوب وبأنت داويت بمالات سيسأل ليبت زيابهير ميكرتا سيسات بات اندانورة زاريم ببيتا كريستيان تقلالا كريستيانوش بأما بيتاتشن بكدوسان هاريات نبيات صادقان سمايتات ملايك تسم سألوتات شونو دك زيابهير ياكربالو جيتاتشني يسوس كريستوس زكيا كمو توقف كيايا توقف وزكيايا توقف توقفو لزفن نواني وزا توقف نبي بسم نبي عصب نبي ينس وزا توقف صادق بسم صادق عصب صادق ينس وزا استا أهادا ملو نؤسان سوا عماي قرير بهتيتو بسم ردئي عمان ابلكمو إيهاقل عصبو انانتاني تكبلا انين تكبلا أنيني تكبّل إلى كنين تكبّل نبيين بنبي سمي تكبّل نبيين واقع أغنيال صادقين بصادق سمي تكبّل صادقين واقع أغنيال أونات لنقراتشو كان نزي كتان عنا شوش لعندو بدك أمزموري سم كاسكازاوها ياتتا هلو واقعون عات أمبلوال يماتيو سونجيل مقراف السر كتر سلاساتين اسكا عربا هلت يهم يمياستمران حوارياتن كهيناتن بممهر النتي تكبلا كريستوسن بهاي مانوت لك أبل ما تشالون كريستوس عملاك نو بلو يعمنم يلاكون اكزياب هير عابن بهاي مانوت لك أبل ما تشالون سياس ردا بنبيات سم يمس أوتا انقداي تكبلا بنبيات بسعد كان سم يمس أوتا انقداي تكبلا بسعد كان بحواريات سم سوا وها ياتتا سوم لهاريات بتستوك عالكيدان كزيهير واغاون يمياغين مهنون يارغا قتلنال اندي هون ببلوي كيدان ينبرو عباو بانت عبرهام فكوروكا وبانت يسحاق وليك وبانت اسرائيل كدوسكا سلا وداجي سلا عبرهام سلا عقل قاي سلا يسحاق سلا مرتكو سلا عيقوب يهن نادرقلن ايالو سيسألو اندنورو يزاريو تشوم امانانم بسألو تاتشو جيزيه ለየጸ ሎታቾ ማሳረጊያ አድርገው በእግዚአብሔር ፊት የሚያቀርባቸው ቃላት አሉ። እነዚህም የሚከተሉት ናቸው። ሀ በእንተ ስምከ ቅዱስ ወቡሩክ ስለ ቡሩክ ስምህ ስለ ቅዱስ ስምህ ብለህ ይቅር በለን።
يتمتعون لجمورا بأنت سمك سلا سمه بلا أسلفه هتستن لا باهادو والدك زبوتو لك مثلي هو مثل قدوس منفس سبحات وهيز العالم عالم لسو لانتا كسو غار كمنفس قدوس غار كبر مسغانا غنزبو بميهون باند لجه حمروها بانت مريم ولاديتك وبانت يوحنس مطمئك وبانت كلهم قدوسانك سلا الناته سلا مريم سلا مطمئك يوحنس سلا قدوسانم هلو بله ما بانت سقاك ودمك وبانت مسقلك سلا سقاه سلا دمه سلا مسقله بله يقربلن ايالو كزيه بلاي باسايينو عينت يصليالو جيتام لصلوتاتشو ملس يسطال يهم اسكا عالم فصامي ما يقرط له كفل 8 يقدسنا منجدوج وعم بصحى ادميهو فنا اغزابير ولدو وتولد ام بسيت وجبر بهج اوريت كما يسايت امو لالا مست اوريت كما نركب ترسيتا ولد غلاطيا مراف عرات كتر عرات النامست جيزيو سيدر سيغزيافير لجون لاكا كسيتم تولده يوريتن هج فصما بوريت هج وست ينبروتن يواج زند انيا يلجنتن كبر اناغني زند اوريت السا ايكونا بعامين زا صدق دايمو زفصما غبيروتو يهايو بوتو ولنا ستسايت ان كريستوس مرجمال اوريت بزاود دعب انتعانا وصورة مرقما اسما كمزي بمصحاف ربوموتو كلو زا سكول ديبا اس كما يقبع بركة ابراهام لايلة احزاب بانتا ايسوس كريستوس كما نركب تسفاهو لمنفس قدوس بعامينا كريستوس اوريت بهاي معنوت بمعمن بتشي مياسر قايل اللم هقون يحسن بتشي سر كبتال انجي እኛን ግን ክርስቶስ ከኦሪት መርገም ገዛን በእንጨት ላይ ስለኛ ተሰቅሎ እርግማኑን በመሸከሙ ገዛን መጽሐፍ እንዲህ ብሏልና በእንጨት ላይ ተሰቀለ ሁሉ ርጉም ነው የአብርሃም በረከት ወደ አህዛብ ይመለስ ዘንድ ኢየሱስ ክርስቶስ በዛ ስለሆናቸው እኛ ክርስቶስን በማመን የመንፈስ ቅዱስን ተስፋ እናገኝ ዘንድ ገላትያ ምዕራፍ 3 ቁጥር 12 እስከ 14 ساو بحاطيات كودكا بحالا كما يرغو اردو كبرو توار دو كقدسنا ورقصون وروال بزيه جيزيه سرراو هلو كصدق لكو ترلت هالچالم صدقاتشن هلو اندمر غمچارك هونا هلاتشن مروكوسان هون يلال تنبيتا يساي ياسم راف سلسا هلت كوتر سدست ماننن يوم يور صحاب تيالو حسان كهونا ለሁሉ ጌታ ቢሆንም በመግዚቶች እጅ ተዳደራል ሰውም ለዚህ ባልበቃበት ጊዜ ለዓለም ስህተት ለጣዖት ለኃጢአት ተገስቶ ነበር ጊዜው ሲደርስ ግን እግዚአብሔር ልጁን ስለላከለት ልጁም ከድንግል ተወልዶ በደሙ ስለዋጀ ወደ ነበረበት ክብሩ ማይረጉ ተመለሰ ከዚያም ወደሚበልጥ ክብር ደረሰ አዳም የተመኘው አምላክ መሆን ነበርና እሱ ባይቻለውም ሁሉን የሚችል አምላክ ሰው ሆኖ ምኞቱን ስለፈጸመለት ሰው የቅድስና ቅድስና አግኝቷል ስለዚህም እሱ ራሱ ቅዱስ እግዚአብሔር ሰው ሆኖ ከድንግል ተወልዶ በቤዛነቱ ስላዳነው ቅዱስ ስላደረገው ልዩ ልዩ የቅድስና ማይረጋትን አግኝቷል ስለዚህ ሰው በሶስት ነገሮች ወይንም መንገዶች ቅዱስ ይሆናል ቅዱስ ይባላል ቅድስናን ያገኛል እነዚህም ሶስት የቅድስና መንገዶች አንደኛ በጥምቀት ሁለተኛ በስራ ሶስተኛ በሹመት ይገኛሉ አንደኛ ቅድስና በጥምቀት በጥምቀት ልጅነትን ማግኘት የእግዚአብሔር የጸጋ ልጅ መሆን ነው ከውሃና ከመንፈስ ቅዱስ መወለድ ማለት ነው በቅዱስ ወንጌል ለአብ ሕይወት እንዳለው እንዲሁ ሕይወት ከሱ ይሆን ዘንድ ለወልድ ሰጠው የእግዚአብሔር ልጅ የሰው ልጅ ስለሆነ ተብሎ ተጽፏል ልብ ያሰበውን በቃሉ ሲናገር ልብ ያሰበውን በእጅ ሲሰራ የልብ ሕይወት ይገለጻል እንዲሁ እግዚአብሔር ለሰው ያሰበው ሁሉ በልጁ በቃሉ በኢየሱስ ክርስቶስ መምህርነት በልጁ በቀኝ እጁ በኢየሱስ ክርስቶስ ሰጪነት ለሰው ልጅ ሲታደል
የቅድስና ሕይወት ከእግዚአብሔር ለሰው ተሰጠ። የእግዚአብሔር ልጅ በሥጋ የሰው ልጅ ስለሆነ በእሱ ሰጪነት በእሱ ቤዛነት የሰው ልጅ ደግሞ በጸጋ የእግዚአብሔር ልጅ ሆነ። ይህ ሃይማኖታዊ ሕይወት በኢየሱስ ክርስቶስ ሥልጣን ለአማኞች ታደለ። ስለዚህ አንዱን አምላክ እግዚአብሔርን የላከውን ኢየሱስ ክርስቶስንም አንድ አምላክ ብለው ለሚያምኑ ሁሉ ቅድስና ተሰጠ። ስለዚህም ጌታ ኢየሱስ ክርስቶስ ቅዱስ አባት ሆይ በስምህ ጠብቃቸው በጽድቅህ ቀድሳቸው ብሎ እንደተናገረ በስሙ የሚያምኑ የእግዚአብሔር ልጆች እንዲሆኑ ሥልጣን የሰጣቸው ሁሉ ከሥጋ ከደም ሳይሆን ከእግዚአብሔር በመወለዳቸው በእውነት ቃሉ ተቀደሱ። ይህም ታናሽ ታላቅ ሴትና ወንድ ወላጅና ልጅ ሳይለይ ለክርስቲያኖች ሁሉ የተሰጠ ስለሆነ በክርስቶስ ስም ማለት ክርስቶስን አምነው ክርስቶስ ኢየሱስ የእግዚአብሔር ልጅ ነው ብለው በማመን ጥምቀትን የተቀበሉ ሁሉ ቅዱሳን ይባላሉ። ስለዚህም ሐዋርያት ክርስቲያኖችን ለማመልከት ቅዱሳን እያሉ ይጽፋሉ። በዚህ መሠረት ሐዋርያው ቅዱስ ጳውሎስ ለማኅበረ እግዚአብሔር ዘብሔረ ቆሮንቶስ እለ ተቀደሱ በኢየሱስ ክርስቶስ ወተሰምዩ ቅዱሳነ ወለኩሎሙ እለ ይጼውኡ ስሞ ለእግዚእነ ኢየሱስ ክርስቶስ በኢየሱስ ክርስቶስ ለተቀደሱ ቅዱሳን ለተባሉ የኢየሱስ ክርስቶስ ስም በሃይማኖት ለሚጠሩ ሁሉ በቆሮንቶስ ላሉ የእግዚአብሔር ማኅበር አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ጳውሎስ ሐዋርያሁ ለኢየሱስ ክርስቶስ በፈቃድ እግዚአብሔር ለቅዱሳን እለ በኤፌሶን ወምእመናን በኢየሱስ ክርስቶስ በኤፌሶን ላሉ በኢየሱስ ክርስቶስ ላመኑ ቅዱሳን እያለ ጻፈ። ኤፌሶን ምዕራፍ 1 ቁጥር 1 በዚሁ ሁኔታ ክርስቲያኖች ሁሉ በኢየሱስ ክርስቶስ የተቀደሱ ቅዱሳን ናቸው። የመጀመሪያውም ሃይማኖታዊ ቅድስና ይህ ነው። ኢትዮጵያና ኢትዮጵያውያን ለዚህ ቅድስና መሠረታውያን አባሎች ናቸው። ምክንያቱም ከኢየሩሳሌም ምእመናን ቀጥሎ ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ብሎ ለማመን በንግሥት ህንደኬ በጅሮንድ በሕፅዋ ለህንደኬ አማካይነት ቅድሚያ ይዘዋልና። ስለዚህ ኢትዮጵያውያን ለአበው ለነቢያት ለሐዋርያት ከተሰጠው ቅድስና የቀረባቸው ነገር የለም። ስለዚህም እግዚአብሔርን እናመሰግናለን። ሁለተኛ፣ ቅድስና በሥራ። ይህ ቅድስና ሰውነትን ለእግዚአብሔር በመለየት በስሙ ለተቀበሉት እምነት መሥዋዕት አድርጎ በመስጠት የሚገኝ ቅድስና ነው። በብሉይ ኪዳን እንዲህ ዐይነቶቹ ሰዎች ናዝራውያን ይባሉ ነበር። ለእግዚአብሔር የተሰጡ፣ ለእግዚአብሔር የሆኑ፣ ለእግዚአብሔር የተለዩ ማለት ነው። ከቀደሙ ሰዎች መስፍኑ ሶምሶን በዚህ ስም ይጠራ ነበር። መጽሐፈ መሳፍንት ምዕራፍ 13 ቁጥር 5 ኋላም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተጠርቶበታል። የማቴዎስ ወንጌል ምዕራፍ 2 ቁጥር 23 ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስሙ ያመኑ ሁሉ በሃይማኖት በሥራም የተቀደሱ ይሆኑ ዘንድ ራሱን ስለ እነሱ የተቀደሰ መሥዋዕት አድርጎ በማቅረቡ ቀደሳቸው። ይህም ቅድስና በውርስ እንዲተላለፍላቸው ወበእንቲያ ሆሙ አነ ቄድስ ርእሴ ከመ ይኩኑ እሙንቱ ሂ ቅዱሳነ በጽድቅ ስለ እነሱ እኔ ራሴን እቀድሳለሁ እነሱም በእውነት ቅዱሳን ይሆኑ ዘንድ አለ። የዮሐንስ ወንጌል ምዕራፍ 17 ቁጥር 19ና 20 የቀደሳቸው እሱና ቅዱሳኑ ከአንድ ከተገኙበት ተዘምዶ በኋላ እኛ ሁላችን እሱ ባቀረበው በሥጋው ቁርባንነት እንቀደስ ዘንድ አንዲት መሥዋዕትን ለዘላለም ወደሚሠራበት በእግዚአብሔር ፊት ስለ እኛ ወደሚታይበት ወደ መስቀል ድንኳን በሚገባበት ጊዜ እላይ የጠቀስነውን ቃል በመናገር ላመኑበት ሁሉ በሥራ ቅድስናን አጎናጸፈ። ዕብራውያን ምዕራፍ 2 ቁጥር 10 እስከ 13 ምዕራፍ 9 ቁጥር 23 እስከ 27 ምዕራፍ 10 ቁጥር 1 እስከ 16 በዚህ መሠረት ሐዋርያው ቅዱስ ጴጥሮስ ወባህቱ በከመ ዘጸዋ ክሙ ቅዱስ ውእቱ ወአንትሙኒ ኩኑ ቅዱሳነ
በኩሉ ግዕዝክሙ የጠራችሁ ቅዱስ እንደሆነ እናንተም በሥራችሁ ሁሉ ቅዱሳን ሁኑ ብሎ ጻፈ። አንደኛ የጴጥሮስ መልእክት ምዕራፍ 1 ቁጥር 15 ሐዋርያው ቅዱስ ጳውሎስም አስተበቋ ክሙ አሃዊነ በሳህሉ ለእግዚአብሔር ትረሲው ነፍስተክሙ መስዋዕተ ቅዱሰ ለእግዚአብሔር ሕያው ወንድሞቻችን ሰውነታችሁን ለሕያው እግዚአብሔር የተቀደሰ መስዋዕት አድርጋችሁ እንድታቀርቡ በእግዚአብሔር በይቅርታው ተማጽኜ እማልዳችኋለሁ ብሎ ጻፈ። ሮሜ ምዕራፍ 12 ቁጥር 1 ከዚህ በላይ ባሳየነው ትምህርት መሠረት ምእመናን በተቀደሰ ሕይወት አምላካቸውን ለማገልገል በልዩ ልዩ መስመር ተሰልፈው ሰርተዋል። እድል ስጦታ ማለት ነው። እንደሚከተለው እናየዋለን። ዓለማውያን ወቦ ዘወድቀ ውስተ ምድር ሰናይት ወሀበ ፍሬ ቦ ዘምይት ወቦ ዘስሳ ወቦ ዘሰላሳ በተባለው መሠረት የእግዚአብሔርን ቃል በመልካም ልብ ተቀብለው አንድ ሴት በአንድ ወንድ፣ አንድ ወንድ በአንድ ሴት ጸንተው ኑሯቸውን በመንፈሳዊ ሕይወት እየመሩ ቤት ሰርተው ዘር ዘርተው ራሳቸውንና ነዳያንን እየረዱ በመኖር የሥራ ቅድስናን ተሳትፈዋል ይሳተፋሉ። የማቴዎስ ወንጌል ምዕራፍ 13 ቁጥር 1 እስከ 9 የማርቆስ ወንጌል ምዕራፍ 4 ቁጥር 13 እስከ 20 የሉቃስ ወንጌል ምዕራፍ 8 ቁጥር 11 እስከ 15 ጻድቃን ደናግል መነኮሳት ከዓለም ርቀው ንጽሕ ጠብቀው ራሳቸውን ለእግዚአብሔር ጃንደረባ አድርገው በጾም በጸሎት በተባህቶ ሥርዓት በንጽሕና በድንግልና ጸንተው መላእክትን መስለው እግዚአብሔርን እያገለገሉ በመኖር በሥራ ቅድስና አግኝተዋል ያገኛሉ። የማቴዎስ ወንጌል ምዕራፍ 19 ቁጥር 10 እስከ 12 ሰማዕታት ሕግህን በነገሥታት ፊት እናገራለሁ አላፍርም በሚል ቃል እየተመሩ በሰው ፊት ያመነብኝን እኔም በሰማያዊ አባቴና በቅዱሳን መላእክት ፊት አምነዋለሁ ያለውን ተስፋ ተመርኩዘው ለእሳት፣ ለሰይፍ፣ ለመስቀል፣ ለእስራት፣ ለግርፋት፣ ለከባድ ሞት ራሳቸውን አሳልፈው በመስጠት ከፍተኛውን የሥራ ቅድስና ወርሰዋል ይወርሳሉ። የማቴዎስ ወንጌል ምዕራፍ 10ን በጠቅላላ ማንበብ ከነፍሬው በሙሉ ያስረዳል። መዝሙረ ዳዊት ምዕራፍ 118 ቁጥር 46 በሦስቱም መስመር ሃይማኖታዊ ምግባረ ሰናይ ለፈጣሪያቸው ያቀረቡ ሁሉ ባለ 30፣ ባለ 60፣ ባለ 100 ተብለው በጌታችን ቃል ተመዝግበዋል። ቅዱሳን አበው፣ ቅዱሳት አንስት፣ ነቢያትና ሐዋርያት፣ ጻድቃን፣ ሰማዕታት፣ ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት፣ ሕዝበ ክርስቲያን የዚህ ጸጋ ተሳታፊዎች ናቸው። በዚህም ልዩ ጸጋ ከፈጣሪያቸው ተቀብለውበታል። ማለት ከመማለድ እስከ ማማለድ፣ ከመንጻት እስከ ማንጻት፣ ከመቀበል እስከ መስጠት፣ ከመቀደስ እስከ መቀደስ፣ ከመባረክ ከመባረክ እስከ መባረክ፣ ከመቁረብ እስከ ማቁረብ ደርሰውበታል። ቅዱሳን ሰዎች ከፈጣሪያቸው የታደሉ ጸጋ በራሳቸው ብቻ ተወስኖ የሚቀር አይደለም፣ ለወንድሞቻቸውም የሚተርፍ ነው። ያመነ የተጠመቀ ይድናል፣ በወልድ ያመነ የዘላለም ሕይወት አለው እንደተባለው በሃይማኖት የሚገኘው ጸጋ ቀደም ብሎ እንደገለጥኩት ለሁሉ ሲሆን በሥራ ቅድስና የሚገኘው ጸጋ ደግሞ ለቅዱሳንና ቅዱሳኑን በመልካም ሕይወት በቅን አገልግሎት ለሚያስቡ ሁሉ የሚተርፍ ነው። ቅዱሳኑን መቀበል ጌታን መቀበል ነውና፣ ጌታን መቀበልም የላከውን መቀበል ነውና። ስለዚህ እናንተን የተቀበለ እኔን ተቀበለ፣ እኔን የተቀበለም የላከኝን ተቀበለ ሲል የማቴዎስ ወንጌል ምዕራፍ 10 ቁጥር 41ና 42 የተናገረ ነቢይን በነቢይ ስም የተቀበለ የነቢይን ዋጋ ያገኛል። ጻድቅን በጻድቅ ስም የተቀበለ የጻድቅን ዋጋ ያገኛል። በደቀ መዝሙሬ ስም ቀዝቃዛ ጽዋ ውሃ ያጠጣ እውነት እነግራችኋለሁ ዋጋውን አያጣም ብሎ በቅዱሳን ስም መባ የሚያቀርብ ዕጣን፣ ጧፍ፣ መገበሪያ የሚሰጥ እንግዶችን የሚቀበል ለድሆች የሚመጸውት በጠቅላላውም የክርስቶስ ናቸው፣ ስለ ክርስቶስ ስም መከራ ተቀብለዋል ብሎ አምኖ መታሰቢያቸውን የሚያደርግ ሁሉ በዓላቸውን የሚያከብር አምላካቸውን መቀበሉ ነውና ዋጋውን እንደሚያገኝ ጌታ አረጋግጧል።
ይህ በዚህ ዓለም የተሰጣቸው ጸጋ ነው። ጸጋው በዚህ ዓለም ብቻ አይወሰንም። ሥራ በሰሩበት ደማቸው ወዛቸው በፈሰሰበት አጽማቸው በተከሰከሰበት ስማቸው በተጠራበት መታሰቢያቸው በሚደረግበት ቦታ ሁሉ እግዚአብሔር ሥራቸውን በተአምራት እያስረዳ እየገለጠ አማላጅነታቸው እውነተኛ መሆኑን እስከ ዓለም ፍጻሜ ሲመሰክር ይኖራል። ዕብራውያን ምዕራፍ 2 ቁጥር 4 ከዚህም በቀር በትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 እንደተገለጠው ቅዱሳኑም በቤቱ በቤተ መቅደስ ከሴት ልጅ ከወንድ ልጅ የበለጠ መታሰቢያ እንዲያገኙ እሱ ራሱ እግዚአብሔር ስለፈቀደ በስማቸው ቤተ እግዚአብሔር መስራት መታሰቢያቸውን ማድረግ ከእግዚአብሔር የተሰጣቸው ጸጋ ነው። ኢትዮጵያና ኢትዮጵያውያን በዚህ ከፍተኛ ሕይወት ያምናሉ፣ ይሰራሉ፣ አያፍሩም። ስለዚህ በጌታ ስምና በእናቱ በእመቤታችን በቅድስት ድንግል ማርያም ስም በልዩ ልዩ ቅዱሳን ስም የተሰሩ አብያተ ክርስቲያናት፣ የታነጹ አድባራት፣ የተቋቋሙ ገዳማት ምስክሮች ናቸው። በዚህ አይነት ጸጋ የተሰጣቸው ቅዱሳን ጸጋቸው በምድር ብቻ ሳይወሰን ያገለገሉት አምላክ በሰማይና በምድር ሙሉ ነውና ስልጣኑም በሞትና በሕይወት ላይ ነውና ያገለገለኝ እኔ ካለሁበት በዚያ ይኖራል ሲል በገባላቸው ቃል ኪዳን መሰረት የዮሐንስ ወንጌል ምዕራፍ 12 ቁጥር 26 በመንግሥተ ሰማይ አብረውት ነግሰው ይኖራሉ። የማቴዎስ ወንጌል ምዕራፍ 25 ቁጥር 34 እና 36 የዮሐንስ ወንጌል ምዕራፍ 12 ቁጥር 26 ሶስተኛ የቅድስና ጸጋ በሹመት በክርስትና የእግዚአብሔር ልጅ ለመሆን የታደሉ ክርስቲያኖች በእምነታቸው በምግባራቸው ከሚያገኙ ጸጋ ሌላ አሁንም በእምነታቸው በምግባራቸው ጥሩነት ተመርጠው በሹመት የሚያገኙት ቅድስና አለ። የእግዚአብሔር ልጅ የሰው ልጅ ስለሆነ አምላክ ያደርገዋል ተብሎ የማይገመተውን የሰውነት የትህትና ሥራ ሁሉ ሰርቷል። እንዲሁም በሰው ሕሊና አምላክ ይቀበለዋል ተብሎ የማይገመተውን ልዩ ልዩ መከራ ተቀብሎ ለሰው ልጆች ቤዛ ሆኗቸዋል። ከኃጢአት በቀር ለሰው ሁሉ ያሰበውን የቸርነት ሥራ ፈጽሟል። ከኃጢአት፣ ከፍዳ፣ ከሞተ ሥጋ፣ ከሞተ ነፍስ አድኗቸዋል። የዘላለም ሕይወትንና ፍጡር ሊደርስበት የማይቻለውን ከፍተኛ ክብር አጎናጽፏቸዋል። አምላክ ሰው በመሆኑ የሰውን ባሕሪ አካል ገንዘቡ በማድረጉ ምክንያት ወንድሞቼ ሲለን ያላፈረውን ያህል አባታችን ብለን እንድንጠራው ፈቅዶልናል። ስለዚህ ሐዋርያው ቅዱስ ጳውሎስ ልጆች ሥጋ ደም በመሆን እንደሚመሳሰሉ ወይም ሥጋ ደም በመሆን እንደሚመስሉት እሱም በዚህ መሰላቸው እንደ ባልንጀራቸውም ሆነላቸው ብሎ ጻፈ። ዕብራውያን ምዕራፍ 2 ቁጥር 15 ሰው በምኞት እንኳን አምላክነትን መላክነትንም ቢሆን ሊያገኝ አይችልም ነበር። ግን እግዚአብሔር ስለፈቀደ አምላክ ሰው በመሆኑ ከስም በላይ የሆነውን አማኑኤል ሰው የሆነ አምላክ መባልን ገንዘብ አድርጎ ከመላእክት ሁሉ በላይ ከፍ አለ። ከስማቸው የሚበልጥ ስምንም ገንዘብ አደረገ፣ በአብ ቀኝም ተቀመጠ። ይህንን ሁሉ ለማድረግ አብ የመረጠውና የቀደሰው ልጁ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ያሰበውን የፈቀደውን የቤዛነት ሥራ በሞት ካተመ በትንሣኤውም ከደመደመ በኋላ በሹመት የሚገኘውን ከፍተኛ ሥልጣንና ቅድስና ለመረጣቸው ለጠራቸው ልጁን እንዲመስሉ ላዘጋጃቸው ለሰው ልጆች ሰጠ። ስለዚህ ሥርዓተ ቁርባንን በሠራበት በዕለተ ሐሙስ ማታ ባደረገው ጸሎቱ አባት ሆይ አንተ እኔን ወደ ዓለም እንደላከኝ እኔም ወደ ዓለም ልኬያቸዋለሁ፣ ስለ እነሱም እኔ ራሴን እቀድሳለሁ እነሱ በእውነት ቅዱሳን ይሆኑ ዘንድ ሲል በተናገረው ቃል መሠረት የዮሐንስ ወንጌል ምዕራፍ 17 ቁጥር 17 እስከ 20 በትንሣኤው ቀን ማታ ከዚህ የሚከተለውን በመናገር በሹመት የሚገኘውን ክብር፣ ቅድስና፣ ሥልጣን ለመረጣቸው ለሰው ልጆች ሰጠ። ይህ ሥልጣን ለማጥመቅ፣ ለማስተማር፣ ተአምራት ለማድረግ፣ ለመሾም፣ ለመሻር፣ ለማሰር፣ ለመፍታት፣ ኀጢአትን ለማስተስረይ፣ ወደ መንግሥተ ሰማያት ለማግባት፣ ከመንግሥተ ሰማያት ለማውጣት፣ መሥዋዕት ለማቅረብ፣ ቤተ ክርስቲያንና ማኅበሯን ነዋየ ቅድሳቷንም ለመባረክ ለመቀደስ የሚያበቃ ነው።
ስርዓቱንም የፈጸመላቸው በቃልና በስራ ይሃውም በንግግር ፊታቸው ላይ እፍ በማለት እጁን በራሳቸው ላይ በመጫን ሲሆን ስርዓቱ በትንሳኤ ተጀምሮ በእርገቱ ተፈጽሟል። ስለዚህ ጥቅሶቹን ከዚህ ቀጥሎ በየመልካቸው አስቀምጠናቸዋል። አንደኛ የዮሐንስ ወንጌል ምዕራፍ 20 ቁጥር 19 እስከ 23 ومسيو وئتو إلات زوئتو إهود سنبت إنزا إصو خوهت هابها اللو أردايهو قبعان بان تفرهاتو ملا إهود مسعى إجزي إياسوس وقوم مايكا لومو ويبي لومو سلام لكمو وزن تبهيلو أرعى يومو إداويهو وإجاريهو وقابوهو وتفسهو أردايهو صبر إيوو لإجزينا ويبي لومو كايبة إجزينا إياسوس سلام لكمو بكما فنواني عاب كماهو عانا هي فنواكمو وزنت بهلو نفها لايلي همو ويبي لومو نسو منفسا كدوسا لالا هادك جمو هاتيات يتهدك لومو ولالا السائي هادك جمو يتهدك لومو يامك ان السم هود سانوات بمشا جزي دك مزامورتو تسبسبو بنبروبت ايهودن سلافرو دجوچو تزكتو سالو ييسوس متا بمكاكلاچو قومو سلام لنانته يهون علاچو يهننم بلو اجوچون اغروچون غونونم اساياچو دك مزامورتوم گيتان بايو گيزي دس علاچو گيتا ييسوسم داگمنيا سلام لنانته يهون اب اندلاكني ني دگمو لكاچوحالو علاچو يهننم بلو اف علباچو መንፈስ ቅዱስን ተቀበሉ አጥያታቸውን ይቀር ያላችኋቸው ሁሉ ይቀርላቸዋል ይቀር ያላላችኋቸው ማይቀርላቸውም አላቸው ሁለተኛ የማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20 ወቀርበ እግዚ ኢየሱስ ወተናገሮ ሙንዘ ይብል ተውህበ ሊተ ኩሉ ኩነኔ ሰማይ ወምድር ሁሩ ወመሃሩ ኩሎ አህዛበ በእንተ وانزا تتأمك ومو بالو بسمعاب ووالد ومنفس قدوس ومهار ومو يئك أبو كلو زعززكو كمو وناهو عانا مثليكمو بكلو معائل اسكهلك تعالم جيتا يسو سمك أربون دي حالاتشو سلطان هلو بسماعينا بمدر تسدين هيدونا أهزابن هلو استمرو ستتأمقواتشوهم بسماع وولد ومنفس قدوس بالو يعززكواتشوهنم هلو اندي تأبقوا استمراتشو إنهو اسكا عالم فلسان مدرس بزمنو هلو كنان تغار نور عالو سوستنيا يماركوس وانجيل مئراف 16 كتر 15 اسكا هايا ويبي الومو هورو استاكلو عالم وسبوكو وانجيل لكلو فترات زعامنا وزيت هتأمك يدهن وزيس يعامنا وزيت هتأمك يدين وزاتي تعمر بهتو لالا عامنو بسمية تتلومو بسمزي هايا قاننتا يعزو وبكالل الثاني تنقرو هادساتا وعراويتا مدري هزو بأدا يهمو عالوزي حسمومو وزاهي قتل همزة لأم بالو وساتيو عالبو زينك يومو ودي بدو يعان دا يهوم يعان برو ويم يتنو ويم منتو هي يتفوسو ويقزين السا إياسوس امدهرة تنعقرومو عرق وستسماي ونبرا بيمان اقزعبهير عبوهو ووز يومو منتو سباكو بكل هين زا اقزي رد وقعلو يعصن بتعمر زيتلو عندهم مالاتشو ودعلم هلو هيدو وانجيلنم لفترات هلو سباكو يامنا يتتأمك ايدنال يالامنا يالتتأمك اغني فرد بطال بسمي عمنو تنم يهج تعمر تكتلاتشو عالج بسمي عغان انتنياو تعلو بعد ديسكو عمكو ينقرالو ابابوچن بجاتشو يزالو يمي قداتشو نگر يلم يمي قدل نگر بيبالوم بيتاتوم يمي قداتشو يلم እጃቸውን ወደ ድውዎች ላይ ይጭናሉ ይዳስሳሉ ድውያኑም ይፈወሳሉ ጌታ ኢየሱስም ካነሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ በአባቱ በእግዚአብሔር ቀኝ ተቀመጠ እነሱም ወጣው በየስፍራው ሁሉ ሰበኩ ጌታም ከነሱ ጋር ይሰራ ነበር በሚከተሉትም ምልክቶች ቃሉን ያጸና ነበር
አራተኛ የሉቃስ ወንጌል ምዕራፍ 24 ከቁጥር 49 እስከ 53 ወናሁ አነ ፌኑ ተስፋሁ ለአቡየ ላዕሌክሙ ወአንትሙ እሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም ወአውጽኦሙ አፍአ እስከ ቢታንያ ወአንሥአ እደዊሁ ወአንበረ ላዕሌሆሙ ወባረኮሙ ወእንዘ ይባርኮሙ ተራሃቆሙ አርገ ሰማየ ወእሙንቱ እሰ ሰገዱ ሎቱ ወተሰውጡ ኢየሩሳሌም በአቢይ ፍስሐ ወነበሩ ቤተ መቅደስ ዘልፈ እንዘ ይባርክዎ ወይሴብሕዎ ለእግዚአብሔር አሜን። እነሆም አባቴ የሚሰጠውን ተስፋ እኔ ልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ አላቸው። እስከ ቢታንያም አወጣቸው፣ እጆቹንም ዘርግቶ በላያቸው ጭኖ ባረካቸውም። ሲባረካቸውም ከእነሱ ተለየ፣ ወደ ሰማይ አረገ። እነሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑ እያገለገሉ በመቅደስ ኖሩ። ከዚህ በላይ ወንጌላውያን ስለ ቤተ ክርስቲያን ሹመት የጻፉትን በየመልኩ አስቀምጠናል። የቤተ ክርስቲያን የሹመት ቅድስና የሚገኝባቸው ማዕረጋት ዲቁና፣ ቅስና፣ ኤጲስቆጶስና ጵጵስና ናቸው። ጌታ ኢየሱስ ክርስቶስም እነዚህን ማዕረጋት በሐዋርያቱ አማካይነት ለቤተ ክርስቲያን ሰጠ። ለእነዚህም ማዕረጋት የበቃ አንድ ሰው አንድ ካህን የማስተማር የማጥመቅ ልጅነትን የመስጠት መንፈስ ቅዱስን የማሳደር የማቁረብ የመናዘዝ ኃጢአትን የማስተስረይ ምእመናንን ወደ አዲስ ሕይወት ወደ መንግሥተ ሰማያት የማስገባት መናፍቃንን የማስወጣት ሥልጣን አለው። ማስተማር ዲያቆናትን ይጨምራል። የቀሩት ግን ከዚያ በላይ ላሉት ሹማምንት የተሰጡ ናቸው። ማለት የዲያቆናት ማዕርግ መልእክትና ማስተማር ብቻ ነው። በኢትዮጵያ ቤተ ክርስቲያን ከጌታ ከኢየሱስ ክርስቶስ በሐዋርያት አማካይነት የተሰጠው ሥልጣን እስካሁንም የጸና ነው። ወደፊትም አይሻርም፣ አይለወጥም። ቄሱ፣ ኤጲስቆጶሱ፣ ጳጳሱ ጌታ አባቴ እኔን እንደላከኝ እኔም እናንተን ወደ ዓለም እልካችኋለሁ፣ ሂዱ ለፍጥረት ሁሉ ወንጌልን ስበኩ ባለው መሠረት ወንጌልን ያስተምራል። ሳይሾሙ ማስተማር ክልክል ነው። በአብ በወልድ በመንፈስ ቅዱስ ስም አጥምቁ፣ ያመነ የተጠመቀ ይድናል ባለው መሠረትም ያስተምራል ያጠምቃል። ሳይሾሙ ማጥመቅ የለም። ደቀ መዛሙርቴ አድርጓቸው ባለው መሠረት አስተምሮ አጥምቆ ላስተማራቸው ላጠመቃቸው ሥጋውን ደሙን ያቀብላል። በዚህም የእግዚአብሔር ልጆች የክርስቶስ አካሎች ለመሆን ያበቃቸዋል፣ ለዘላለም ሕይወት ያዘጋጃቸዋል። ሳይሾሙ ማቁረብ የለም። እፍ መንፈስ ቅዱስን ተቀበሉ ብሎ በሠራው ሥርዓት መሠረት መጀመሪያ በጥምቀት ኋላም በሹመት አንደኛ በምእመናኑ ሁለተኛ በስዩማኑ ፊት ላይ እፍ እያለ መንፈስ ቅዱስን ተቀበሉ ብሎ በመናገር በቃልና በግብር መንፈስ ቅዱስን ያሳድርባቸዋል። እጁን ከራሳቸው ላይ ጭኖ ይባርካቸዋል። ያልተሾመ ይህን ማድረግ አይችልም። ኃጢአቱን ይቅር ያላችሁት ይሰረይለታል ባለው መሠረትም ሕያዋን በሠሩት ኃጢአት የሚናዘዙትን በዝርዝር የሚያቀርቡትን ተቀብሎ ምክር ተግሣጽ ይሰጣል። ኩኑ ፍቱሐነ ወንጹሐነ፣ ከኃጢአት የተፈታችሁ ንጹሐን ሁኑ እግዚአብሔር ይፍታ በማለት ኃጢአታቸውን ያስተሰርይላቸዋል። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ባለው ቃል መሠረትም ለሙታንም ለሕያዋንም ፍትሐት ይሰጣል፣ ፍትሐት ያደርጋል። ምእመናንም በቄሱ በኤጲስቆጶሱ በጳጳሱ ሥልጣን ከኃጢአታቸው የመፈታት ጸጋን ያገኛሉ። ሥልጣን ሰጥቻችኋለሁ፣ ድውያንን ፈውሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ ሙታንን አንሱ፣ በከንቱ የተቀበላችሁትን በከንቱ ስጡ፣ በጸጋ የተቀበላችሁትን በጸጋ ስጡ ባለው መሠረት የማቴዎስ ወንጌል ምዕራፍ 10 ቁጥር 8 ቀሳውስት፣ ዲያቆናት፣ ጳጳሳት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ድውያንን ይፈውሳሉ፣ ለምጻሞችን ያነጻሉ፣ አጋንንትን ያወጣሉ፣ ሙታንን ያስነሳሉ፣ ጸጋ ሀብትን በረከትን ይሰጣሉ። ይልቁንም በእግዚአብሔርና በሰው መካከል አማላጅና
አስታራቂ ሆነው ይቆማሉ ግዳጃቸውንም ይፈጽማሉ አንዳንድ ክፍሎች ለሰው የሚያማልድ ጌታ ኢየሱስ ክርስቶስ ብቻ ነውና ዛሬም ቢሆን በአማላጅነት ይሰራል በአብቀኝ ተቀምጦ ይማልድልናል ብለው ያምናሉ ለሌላም ያስተምራሉ እምነታቸውም ትምህርታቸውም እውነት አይደለም ጌታችን ራሱ አባት ሆይ በምድር ላይ ልፈጽሞ የሰጠኸኝን ሥራ ፈጽሜ ጨርሼ ገለጥኩህ አከበርኩህ አመሰገንኩህ ይላል የዮሐንስ ወንጌል ምዕራፍ 17 ቁጥር 5 እንግዲህ ከዚህ በላይ ሌላ ምስክር አያሻም ጌታችን ስለ እኛ ቤዛ ሆኖ ተሰቅሎ በሞተ ጊዜ አስታርቆናል ተሰቅሎ ባፈሰሰው ደሙም በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ አፍርሷል በኦሪት በጣዖት ተለይተው የኖሩትንም እሱን በማመን እንደ አዲስ ሰው አድርጎ ወደ አባቱ አቅርቧቸዋል አስታርቋቸዋል ከእሱ የሚፈለገው ይህ ነበር ተፈጽሟል ከዕለተ ስቅለት ወዲህ ግን የማማለድ የማስታረቅ ሀብተ መንፈስ ቅዱስን የማሳደር ሥልጣን አባት ሆይ አንተ እኔን ወደ ዓለም እንደ ላክኸኝ እኔም ወደ ዓለም ልኪያቸዋለሁ እነሱም በእውነት ቅዱሳን የሆኑ ዘንድ እኔ ስለ እነሱ ራሴን እቀድሳለሁ ዮሐንስ ወንጌል ምዕራፍ 17 ቁጥር 18 እና 19 ሰላም ለእናንተ ይሁን አባቴ እኔን እንደ ላክኸኝ እኔም እናንተን እልካችኋለሁ ዮሐንስ ወንጌል ምዕራፍ 20 ቁጥር 21 ባለው ቃል መሠረት ለቤተ ክርስቲያን ተሰጥቷል ዛሬ አማላጅነት የቤተ ክርስቲያን ሀብት ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ካረገ በአብ ቀኝ ከተቀመጠበት ጊዜ ጀምሮ ጸጋውን ለቤተ ክርስቲያን ይሰጣል የቤተ ክርስቲያንን ምልጃ ጸሎት አገልግሎት ይቀበላል እንጂ አገልግሎት የለበትም ጌታ ለቤተ ክርስቲያን የሰጠው ጸጋ ይህን ሁሉ የሚያጠቃልል መሆኑን ምእመናን ሊያውቁት ይገባል።